ፕሬዚዳንት ጆ ባይደን የማርቲን ሉተር ኪንግን መታሰቢያ ለማክበር ወደ አትላንታ ባመሩበት ወቅት ከፍተኛ ጥበቃ ሊደረግባቸው የሚገቡ ሚስጥራዊ ሰነዶች አያያዝ የሚያጣራ ልዩ መርማሪ መመደቡ ይፋ መደረጉ የባሉን አከባበር ብዙም አላሰናከለም። 6 ገጾች ያሉት ሚስጥራዊ የመንግስት ሰነዶች በቅርቡ ነው ከግል ቤተ መጻሕፍታቸው ውስጥ የተገኙት። ሌሎች መሰል ሚስጥራዊ ሰነዶች እንዲሁ ዊልሚንግተን ዴላዌር ከሚገኘው የመኖሪያ ቤታቸውና በዋሽንግተን ዲሲ በሚገኘው ፔን ባይደን ከተባለው በስማቸው ከሚጠራው የዲፕሎማሲና ዓለም አቀፍ ግንኙነቶች ማዕከል ተገኝተዋል። ይህም በፍሎሪዳ ግዛት ከሚገኘው የቀድሞ ፕሬዝዳንት ዶናልድ ትራምፕ ማራላጎ ርስት ከ300 በላይ ሚስጥራዊ መንግስት ሰነዶች ከተገኙበት ሁኔታ ጋር ምንጻጸሩ አልቀረም። ጉዳዩን እንዲመረምሩም ልዩ መርማሪ ተሰይመዋል። ከትራምፕ ጉዳይ የሚለዩበትን ቁልፍ ያሏቸውን ነጥቦች ያመላከቱት ዲሞክራቱ የምክር ቤት አባል አዳም ሼፍ ኤቢሲ በያዝነው ሳምንት ለተባለው የቴሌቪዥን ፕሮግራም ሲናገሩ በባይደን ጉዳይ ላይ የሚደረገው ምርመራ ተገቢ ነው ብለዋል። I'd like to know what these documents were. I'd like to know what the IC's assessment. እነዚህ ሰነዶች ምን ስለመሆናቸው ማወቅ ፈልጋለሁ። የደህንነት ባለሙያዎች ግምገማ ምን እንደሆነ መረዳት ፈልጋለሁ። መረጃው አደጋ ሊያስከትል ለሚችል ሁኔታ የመጋለጥ እድል ነበረው የሚል ስጋት ካለ ምን አይነት ጉዳት ሊያስከትል እንደሚችል እንዲሁም ሊያመጣ የሚችለው ጉዳት ካለም ያን ጉዳት መቀነስ የሚያስችል ስራ ያስፈልግ እንደው ማወቅ ያስፈልጋል። ቸልተኝነት ብቻ ያመጣው ይሁን የህግ መተላለፍ ፍላጎት መኖሩን ለማጣራት ከሚፈልጉ መርማሪዎች ጋር እተባበራለሁ ሲል ዋይት ሃውስ አስታውቋል። በዚያው በኤቢሲ ቴሌቪዥን ላይ ቀርበው አስተያየት ሰጡት የሪፐብሊካኑ የምክር ቤት አባል ዶን ቤከን በበኩላቸው የትኛውም ፓርቲ አባል ይሁን ሚስጥራዊ መረጃዎችን በአግባቡ አለመያዝ ሊያመጣ የሚችለውን አደጋ አጉልተው ተናግረዋል። Top secret special compartmented information in your garage or your resort. ተለይቶ እንዲቀመጥ የሚፈልግ ከፍተኛ ሚስጥራዊ መረጃ በጋራጆ ውስጥ አለም ረፍት ከሚያደርጉበት ስፍራ ወይንም የቻይና ዜግነት ያላቸው ሰዎች መድረስ ከሚችሉበት አካባቢ ማኖር ፈጽሞ ስህተት ነው። ዝም ብሎ ብቻ ጣትን ወደ ሌሎች የምንቀስር መሆን የለብንም። ፕሬዚዳንት ባይደን ተለይተው መቀመጥ ያለባቸውን እነኚህን ሚስጥራዊ ሰነዶች እያወቁ ያለ ፈቃድ ወስደው ካስቀመጡ ጉዳዩ የደህንነት ደንቦችን ከመተላለፍ ይልቅ የሚያስከስስ ወንጀል ነው የሚሆነው። በኤንቢሲ ቴሌቪዥን ጣቢያ ሚት ዘ ፕሬስ በተባለው ፕሮግራም ላይ ቀርበው አስተያየት ሰጡት የቀድሞ ዩናይትድ ስቴትስ ምክትል ጠቅላይ አቃቢ ሕግ ሮድ ሮዝንስታይን በስልጣን ላይ ያለ ፕሬዝዳንት ሊከሰስ በማይችልበት ከፍትህ ሂደቱ ምን እንደሚጠበቅ አስረድተዋል። The special counsel should evaluate the facts and the law, look at Department of Justice policies and make a recommendation. ለያማካሪው ኦነታውንና ህጉን መገምገም የፍትህ ሚኒስቴር ፖሊሲዎችን ተከትለውም ክስ መቅረብ አለበት ወይንም የለበትም የሚለውን በተመለከተ ለጠቅላይ አቃቤ ህጉ ምክር ሐሳባቸውን ማቅረብ አለባቸው። ከዚህ በኋላ ያንን የፍትህ ሚኒስቴር ደንብ ተግባር ላይ መዋልና ያለመዋል አስፈላጊነት መወሰን የጠቅላይ አቃቤ ህጉ ድርሻ ነው የሚሆነው። ሰሞኑን ጆርጂያ ላይ ከፕሬዝዳንት ባይደን ጎን ሆኖ የታዩት ዲሞክራቱ የእንደራሴዎች ምክር ቤት አባል ራፋኤል ዋርኖክ በበኩላቸው ለኤቢሲ ቴሌቪዥን ጣቢያ በሰጡት አስተያየት አንድ ነገር ላይ እርግጠኛ መሆናቸውን ተናግረዋል። No one is above the law. So I'm glad to see the Justice Department doing its work and ማንም ሰው ከህግ በላይ አይደለም። በመሆኑም የፍትህ ሚኒስቴር ማድረግ ያለበትን ሲያደርግ በማየቴ ደስተኛ ነኝ። በመሆኑም ስራው እንዲቀጥል ነው ፍላጎቴ። በሪፐብሊካኖች የሚመራው የተወካዮች ምክር ቤት የቁጥጥርና የተጠያቂነት ጉዳዮች ኮሚቴ በበኩሉ የፕሬዝዳንት ባይደንን መኖሪያ ቤት የጎበኙ ሰዎች ዝርዝር የሚያሳይ ማስታወሻ ሰነዶችና ፍተሻ ከተደረገባቸው ስፍራዎችም ጋር የተያያዙ ግንኙነቶችን የሚያሳዩ መረጃዎች ዋይት ሃውስ እንዲያቀርብ ይፈልጋል።